ታም የቲክቶክ ቤተሰቦቼ ካሁን በኋላ ኦሮምኛ በዚህ አካውንት አስተምራችኋለሁ ፎሎ በማድረግ እንድትማሩ ጋብዣችኋለሁ እንጀምራለን ዛሬ ክላስ ከሰላምታ ነው እንጀምረው አከም ጅርታ እንደምን ነህ ወይም እንደምን ነሽ ነጉማ ደህና ነኝ መቃን ከኤን ነው ስምክ ማን ነው ወይም ስምሽ ማን ነው መቃን ከየ ዮሐንስ አለማየሁ ጀደማ የኔ ስም ዮሐንስ አለማየሁ ይባላል ኡምሪን ከሜካ እድሜክ ስንት ነው ወይም እድሜሽ ስንት ነው ኡምሪን ከየ ቁደን እድሜ 10 ነው ኡምሪን ከየ አፍርታማ እድሜ 40 ነው ብየከም ጅራት የት ሀገር ነው የምትኖረው ብይክየ ኢትዮጵያ ዳ የኔ ሀገር ኢትዮጵያ ናት ኢትዮጵያ ትጅራዳ ኢትዮጵያ ውስጥ ነው የምኖረው ቀጥላለን